እናቴ ምን ጠጥ ያረግሻል? ሳይለንት አረናት አጥለኝ ዲ ሳይለንት እናቴ ልንገርሽማ ምን አይነት ሴት ናት ልንገርሽማ እቤት አልገባም ኳስ ሜዳ ነው የምቀመጠው ቁልፉን ብቻ ቆልፍልህ ከፍቼልሽ እንዴት እሪ አባቴ ቁልፉን ይዞ ባልህ እኔ ምን አገባኝ ምን ጠጥ ያደርግሻል እንብልሽ ልምት ያለሽ ሳይለንት አንቺ ነሽ እንጂ አባውዲ የመጣሁ አይደል ኧረ በእናትሽ አላውቅም እንጂ አባሽ እንዲሁ እንዲሁ አንቺንም ጎን እንዲሁ ግጃጅ እንጂ ማለት አኗር ሽንጤን እያመመኝ አይልኝ ጥየው ነው የምመጣው አቆየኝም እንዴ ደግሞ እንዲያው ቁርአን ብግባት ቤት ነያ ነይ ባማራይ እሺ ነያ ቁሚ ቆሚያ ቢዚ አረ ቢምቢ ነው ይሆንሽ አሁንስ ቢዚ ትለኛል ነኝ ያንጎራዲድም ዘመድ የለሽ እንዴ አሩጫ ወይን ዘኝ ወይ ልዘልሽ ልዘልሽ ታዝኛለሽ ሳፋኝ ወንድ ነው ውስጥ ገባሁ አረ ደከመኝ አላመመኝም ዝም ብዬ ነው ለወሩ ታዲያ እኮ ልጅ አይዝም አመመው ሰው ይኸው ልንገራችሁ አዘ አዎ ነው እኮ ያው ልንገርሽማ ልንገራችሁማ ምን ላንቺማ ነግሬ ግሹ ያው አምስት ቀን አረ ለሸይጣኖች ነው አምስት ቀን ሂጄ ኮኔ መጣሁ ትምህርት ተዘግቶ መጠተበል ገና ዲጃፍ ስደርስ ልጅ እኮ አላስይዝህም አለችኝ በተቃራኒው አልኩና ገባ አይ ቢለ ልጁ ቁጭ ብሏል በል ያዘው ማደርሽ በዛም ደርሽ ለምጣ በዛም ደርሽ እንዲያው እኮ አዎ እኔ ስወድ ይወጣል ራበሽ መሰለኝ ረቦች ነው እንዲህ ነው አሁን ያቺ አጥቢ ቀረችብሽ እንጂ እናቴ አጥሚትሽ
Mai haideți. Nu s-ar trece gâna. Ia poiană zău. Lasă, lasă, iarăși și dame. Întâmplă, haide. Ai ciucată, e tu la zi. Tamu nu am la ei, mi lasă să te alegă. ኢትዮጵያ በምን ታዋቂ ናት? በምንድን ናት? እንግዲህ አመጋብስ ሌላው ደግሞ እንግዲህ በማክበር ወይ ሀሪሳ ምንድን እንግዲያው እኮ ማከጅበት የለ ሙሽራውን አየሽው? እንዴው ይዘሽ ምንም ሳከጂ ሙሽራ የሚታየው ድሮ ዶሮ ታርዶ ነበር። የዛሬ ዘመን ደግሞ አንድ ሺህ ብር። እኔስ ምን ያልኩኝ አዲያ ጫጩትን ማሳድገው ለምንድን ነው? አንኛቱን ሰጥሻለሁኝ በቃ ታያለሽ። እስከዛ ድረስ ይወልድ ያሉ ይወልዱ። እንቁላል ፍርፍር ይበቃቸዋል። ወዳይ አይተሽላት ደርቢቱ እንዴት የድሮ ምን አለ ወሬው ምናምን ካርታው ካርታ ለቃ ድሮ የለም። እንኳን ካርታ ነው ወረቀትም የለም። ምስለኔ ምንድን ነው? ማን ነው? ጌታ ነው። እሱ ነው ያሉ። እንዲያው ይዝና በዛ በቀበቶ ሳልተናገረ እንዲያው ላት ላት ደክሞኝ ይህን ያዥልኝ እስኪ በኋላ እ ለያዝልህ እርዲያ በእንች ተቃደላለሁ እኮ አሁን ቀደለኝ። ነው እንጂ ተይዥልኝ ነበር ቤትር አልያ ለያዛ እንዲያውም እኮ ጥላ ይዤ ነው እንጂ መጥቼ ነበር ብለሻል። ለካ ከኮኮ ዛሬ ጥላ መሻሽ ወዲ ኋላ ባንዲጅሽ ወደ ፊት ባንዲጅሽ እና ነገ ያመጣል። እንግዲህ መቼ ትምጣ? አጨርሽውም ኧረ መቼ ልምጣ? መቼ ልምጣ? እንዲያው ተናቴ ዘንድ መቼ ልምጣ? አስቀምጪው፣ ከዛ ልፍ ይውልሽ አስቀምጪው። እንዲያው እኮ አሁን ምን ከብሎሽ ነው እህ የምትይው? አይ ባማር አመሃኝ ሁሉ ለም ባማር እያመሃኘሽ ለብሰክ የሚበላው ነው የሚያዘውን ማማር ከብዶኛል። ለምጠጥ ውሸትሽን እያልሽ ውሸታም። እንዲሁ እኮ ማጎንበስሽ ቀጠጥም እንዴት ወገቢሽ ቀጥ በይ እስቲ እስቲ ቀጥ በይ። ይሄ ነው ቀጥ ማለት አንቺ እኮ ነሽ የምቆሚው። እኔ ጌት ቆይ እንዲያው እናቴ እኮ እናቴ የዛ ዕለት አማርን ዲያቦ ሰጠሽውና እንቃረገው። እንዲያው እኮ የምታረገው ስራ ሁሉ
ለራስ አሰነክሽና ለራስሽ አሰነክሽና ማለት ነው በሰው እንዴው ማሰነከችና እንዴው ገለው ግል ልጅ እንገደልከው አ ምንድን እሱማ እኮ የውሃ ሽታ ሆነ የውሃ ሽታ አ የውሃ ሽታ ሆኖ ቀረ ስንት ሶስት እና የ60 ብር ግን ቡና አለ ጨምረሽ 60 ብር የ120 አዎ ተድጄ መጣሽ አጠቅም እኮ አንቺ ወይኔ